እንደምን ሰምታችኋል የምወዳችሁ ኢትዮጵያውያን እና ኤርትራውያን ወገኖቼ ፍሬህይወት ባላለሁ ዛሬም እንደተለመደው በጣም ፈጣን የሆነና እጅግ የሚጣፍጥ እጅ የሚያስቆረጥም ስፓጌቲ አላ ፑታኔስካ እንሰራለን ግብአቶቼ በሙሉ አዘጋጅቻለሁ እዚህ ጋር እንደምታዩት የወይራ ፍሬ ያለኝ ኦሊቭ የኦሊቭ ፍሬ እዚህ ጋር ደግሞ የአንቾቪ ፊሌ ያለኝ እነዚህ አንቾቪ የሚባሉት ጥናንጥዬ አሳዎች ናቸው ግሮሰሪ ስቶር ውስጥ ሳርዲን ቱና የሚሸጥበት አካባቢ ነው የሚገኙት ወይ እንደዚህ በቆርቆሮ አለበለዚያም ደግሞ በትንሽ የጠርሙስ ጃር ኦሊቭ ኦይል ተሞልቶ ነው የሚሸጠው እዚህ ጋር ደግሞ ኬፐርስ አለኝ ኬፐርስ የሚባሉ ጥናንጥዬ ፍሬዎች ናቸው ግሮሰሪ ስቶር ውስጥ ብዙ ጊዜ ከኦሊቭ አካባቢ ነው የሚገኙት በእንደዚህ አይነት ጃር ነው የሚሸጡት ግን የጃሩ ሳይዝ ትልቅም ትንሽም ሊሆን ይችላል እዚህ ጋር ደግሞ የተላጠ ቲማቲም አለኝ 28 አውንስ የሚሆን አራት የነጭ ሽንኩርት ራስ ነጭ ሽንኩርት አዘጋጅቻለሁ እዚህ ጋር እንደምታዩት እዚህ ጋር ደግሞ ከጓሮ የቀጠፍኩት የቤዝል ቅጠል እዚህ ጋር ደግሞ ፓርስሊ እዚህ ጋር ደግሞ ሚጥሚጣ አለኝ ፓርስሌን ቤዝሌንና ሚጥሚጣዬን ከጓሮዬ ነው የቆረጥኩት ሚጥሚጣ ስላለኝ ነው ያንን መጠቀመው እንጂ ባይኖሬ ኖሮ ሬድ ፔፐር ፍሌክስ ነበረ መጠቀመው እዚህ ጋር ደግሞ ፓስታዬ ያለ ጨው ቁንዶ በርበሬና ኤክስትራ ቨርጂን ኦሊቭ ኦይል በመጀመሪያ ቲማቲሜን እንደዚህ አድርጌ በደንብ በእጄ እንትን ደቅቅ አርገዋለሁ ግማሹን ኦሊቬን እንደዚህ አድርጌ በቢላዬ ከተፍ ከተፍ አርገዋለሁ ፓርስሌንም እንደዚሁ ጠቅለል አርጌ ለመክተፍ እንዲያመቸኝ አንድ ሁለት ጊዜ ሄድበታለሁ ሚጥሚጣዬንም እከትፈዋለሁ የፓስታው ሃይን ጨው አረግና እጥደዋለሁ መጥበሻዬም ስለጋለልኝ ዘይት አርጌ የአንቾቪ ፊሌን ጨምረዋለሁ ትንሽ አማስለዋለሁ ወዲያው እንደምታዩት ሙሙት ነው የሚለው ወዲያው ነው ዲዞልቭም ያረጋው አራት ራስ ነጭ ሽንኩርቴን እንደዚህ ጨፍልቄ አስገባበትና አማስለዋለሁ ፐርሲልና ኦሊቬን ከጨመርኩ በኋላ አማስለዋለሁ ትንሽ ካማሰልኩት በኋላ ቲማቲሜን ጨምራለሁ ቁንዶ በርበሬንና ቤዝሌን አረጋለሁ ጨው ያላረኩበት ምክንያት ኬፐርሱም ኦሊቭም አንቾቪውም ጨውነት ስላለው እንዳይበዛብኝ ስለምፈልግ ነው ውሃ ይፈልቶልኛል ፓስታዬን አረጋዋለሁ እንደምታዩት ስጎዬም ጥሩ ሆኖ በስሏል ከትፍ ያዘጋጀሁትን ሚጥሚጣ አረግበታለሁ በመጨረሻም ፐርስሌን አርጌ አማስለዋለሁ ፓስታዬ ጥሩ ሆኖ በስሏል አልዴንቴ ከስጎዬ ጋር እቀላቅለዋለሁ መጥበሻይ ላይ በደንብ ካቀላቀልኩት በኋላ አሁን ወደ ሳህን ያወጣዋለሁ
ይሄው እንደምታዩት እንግዲህ ከ30 ደቂቃ ባነሰ ጊዜ ውስጥ ይሄንን የመሰለ እጅግ ለአይን የሚያምር ስፓጌቲ አላ ፑታኔስካ ሰርተናል። አሁን ደግሞ እስቲ አብረን እንቀምሰዋለን። ዋው! በጣም ቆንጆ ነው። በጣም ልዩ ነው። ያው የኦሊቭ ኬፐርሱ ሬድ ፔፐር ፍሌክሱ በደንብ ነው ፊል የምታደርጉት። እጅግ በጣም በጣም ብዙ ጣዕም አለው። በጣም ብዙ ትንሽ ቀጠል ያደርጋል። የቲማቲሙን ጣዕም ፊል ታደርጉታላችሁ። እንደው በጣም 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 ልዩ የሆነ የፓስታ አሰራር ነው። እንግዲህ ይሄንን ምግብ ሞክራችሁ እንደምትወዱት ተስፋ አለኝ። ከወደዳችሁት ላይክ መጫንን አትርሱ። ለቻናሌም ሰብስክራይብ እንድታረጉ ለወገኖቻችሁ፣ ለዘመዶቻችሁ፣ ለጓደኞቻችሁ በሙሉ ሼር በማድረግ ቤተሰብ እንድንሆን በታላቅ ፍቅርና ትህትና ጠይቃችኋለሁ። በሚቀጥለው ሳምንትም እንደዚሁ ከ30 ደቂቃ ባነሰ ጊዜ ተዘጋጅቶ ለገበታ ሊቀርብ የሚችል ምግብ ይዤ እቀርባለሁ። እስከዛው በሰላም ቆዩኝ።